ጤና ይስጥልን የኢትዮ ታይምስ ቤተሰቦች እንዴት አላችሁ ለእናንተ ይሆናሉ ያልናቸው መረጃዎች አጠናቅረን ይዘን ቀረብን አባይት ነጥቦች እናስቀድም ከትግራይ ወራሪዎች ነጻ ወደ ሆኑት የዋግ ዞን ከተሞች ተፈናቃዮቹን የመመለስ ስራ ሊሰራ ነው ተብሏል ተፈናቃዮቹ ግን አሁን ካለንበት ወተን ወደ አካባቢያችን እንድንሄድ ሲደረግ ባዶ መሬት ላይ እንዳይጥሉን ያሰጋናል ሲሉ በመንግስት ላይ ያላቸውን ጠረጣሬ ገልጸዋል በዝርዝር የምንመለከተው ጉዳይ ነው ውሀት ታጣቂዎቹ ትጥቅ እንዳይፈቱ ለማድረግ በፖሊስነት እየመደባቸው ነው ተባለ ታጣቂዎቹ ትጥቅ እንዳይፈቱ የሚያደርገው ህወሀት የፖሊስ መታወቂያ በመስጠት በየከተሞች እየመደባቸው እንደሆነ የሚገልጽ መረጃ ወጥቷል በሌላ በኩል ህወሀት መሳሪያ አስረክቧል የሚባለው ሀሰት እንደሆነና ከኮረም 9 ኪሎ ሜትር ርቀት ላይ በርካታ ታጣቂዎቹ ተከማሽተው በቅርቡ ኮረምና ላማጣን እንይዛለን እያሉ ዛቻ እየነዙ እንደሆነ የአካባቢ ነዋሪዎች ተናግረዋል ይህንንም በዝርዝር እንቃኛለን ውድ ቤተሰቦቻችን ከእነዚህ ጉዳዮቻችን በተጨማሪ አንድ ከፍተኛ ባለሥልጣን ከኃላፊነታቸው እንዲነሱ መደረጉም የ14 ዓመት ታዳጊ አግተው 100 የተቀበሉ ግለሰቦች በገንዘብ ክፍፍል ተጣልተው በቁጥጥር ስር መዋላቸው ከህወሓት የቡድንና የነፍስ ወከፍ መሳሪያዎችን የማስፈታት ሂደቱ የዘገየበት ምክንያት ይህ ነው ሲል የብሔራዊ መልሶ ማቋቋም ኮሚሽን ያሳወቀውን ጉዳይ እንዲሁም ሌሎች በዝርዝር የምንመለከታቸውን ጉዳዮች ወደ እናንተ እናደርሳለን እናንተም እስከ መጨረሻው አብራችሁ እንድትሆኑ ለቻነላችን አዲስ የሆናችሁ ደግሞ ቻናላችንን ሰብስክራይብ እያደረጋችሁ የደውል መልእክቷንም እየተጫናችሁ እንድትቀላቀሉን በአክብሮት ጋበዝን ራችሁን ስላላችሁ ከልብ እናመሰግናለን ይህ ኢትዮ ታይምስ ነው በሱዳን የሚገኙ ሰነድ አርባ ኢትዮጵያውያን የሰብአዊ መብት ጥሰት እየተፈጸመባቸው መሆኑን ቢናገሩም የውጭ ጉዳይ ሚኒስትር ሱዳን አሁንም በርካታ ኢትዮጵያውያን በሰላም የሚኖሩባት ሀገር ናት ብለዋል የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር መለስ አለም በትላንትና ሁለት ለጋዜጠኞች በሰጡት መግለጫ በሀገሪቱ ስለሚኖሩና የሰብዊ መብት ጥሰት እየተፈጸመባቸው ስላሉ ዜጎች ጥያቄ ቀርቦላቸው ነበረ አምባሳደሩ በምላሻቸው ሱዳን አሁንም በርካታ ኢትዮጵያውያን በሰላም የሚኖሩባት አገር ናት ሲሉን የመለሱት ከዚህ ቀደም በስርዓት ራዲዮ በሱዳን የሚኖሩ ዜጎችን ዋቢ አድርጎ በሰራው ዘገባ መሰረት በሰነድ አልባ ኢትዮጵያውያን ላይ እስርና በወህኒ ቤቶች ውስጥ የተለያዩ ሰብአዊ መብቶች ጥሰቶች እየተፈጸመባቸው መሆኑን አስነብቦ ነበረም ሰነድ አልባ የሆኑ ዜጎች ከሚፈጸምባቸው እስር በላይ በእስር ላይ ሳሉ ይፈጸምባቸዋል የተባለው ሰብአዊ መብት ጥሰትም እንዲሁ ይነሳል የትኛውም ሀገር ላይ ህጋዊ ሰነድ ሳይኖር መንቀሳቀስ አይቻልም ያሉት አምባሳደሩም የሱዳንን ህዝብ ውለታ መብላት አይገባም ሲሉም ተደምጠዋል ካርቱም የሚገኘው የኢትዮጵያ ኤምባሲ በሱዳን ለሚኖሩ በእስር ላይ ላሉ ኢትዮጵያውያን ዜጎች ተገቢውን ጥበቃ እንዲያገኙ እያደረገ አይደለም በሚል ቅሬታ ቢነሳበትም የውጭ ጉዳይ ሚኒስትር ቃል አቀባዩ ግን በምላሻቸው ችግሮች ሲከሰቱ ኤምባሲው ከሀገሪቱ መንግስት ጋር በመነጋገር እንዲፈቱ ይሰራል ብለዋል በሀገሪቱ የሚገኙ ሰነድ አልባ ዜጎች በእስር ቤቶች ውስጥ ያስገድዶ መድፈር የግዳጅ የጉልበት ስራ የምግብ ከልከላና ሌሎችም የሰብዊ መብት ጥሰቶች እየተፈጸመባቸው መሆኑን መናገራቸው ይታወሳል በስርዓት ራዲዮን የዘገበው የትራንስፖርትና ሎጂስቲክስ ሚኒስቴር በማዲያዎች የነዳጅ ግብይትን በዲጂታል የማካሄድ የሙከራ ተግበራ ስራ መጀምሩን አሳውቋል ሰኔ 1 ቀን 2015 ዓ ም ደግሞ በመላ ሀገሪቱ የዲጂታል የነዳጅ ግብይት ይጀመራል ተብሏል በአዲስ አበባ ለሙከራ የተጀመረው የዲጂታል ግብይት በሁሉም ተሽከርካሪዎችና በሁሉም ማዲያዎች ተግባራዊ ይሆናል ነው ግብይቱ በዲጂታል መሆኑ ምርት እንዳይባክንና የተሳለጠ ግብይት እንዲኖር እንደሚያደርገው ነው ሚኒስቴሩ የገለጸው የነዳጅ ግብይቱ በቴሌብር አማራጭ የሚከናወን የተባለ ሲሆን በዚህ የዲጂታል ክፍያ ስርዓት ሁሉም የመንግስትና የግል ተሽከርካሪዎች ቁጥጥር ይደረግባቸዋል ተብሏል ሚኒስቴሩ በቅርቡ የትራንስፖርት ትኬት በዲጂታል እንደሚጀመር አሳውቋል የቡድንና የነፍስ ወከፍ መሳሪያዎችን የማስፈታቱ ሂደት ዘግይቷል ብሏል የብሔራዊ መልሶ ማቋቋም ኮሚሽን የፕሪቶሪያውን የትህነግና የፌዴራል መንግስትን ስምምነት ተከትሎም ትህነግ ታጥቋቸው የነበሩ ከባድ መሳሪያዎችን የማስፈታት ስራው በተሳካ ሁኔታ ቢፈጸምም የቡድንና የነፍስ ወከፍ መሳሪያዎችን የማስፈታቱ ሁኔታ በተለያዩ ምክንያቶች ዘግይቷል ሲል ነው የብሔራዊ መልሶ ማቋቋም ኮሚሽን ያስታወቀው ኮሚሽኑ ይህንን ያስታወቀው ባህር ዳር ከተማ በተዘጋጀው የምክክር መድረክ ላይ ነው የታድሶ ኮሚሽኑ ኮሚሽነር አምባሳደር ተሾመት ወጋ ሀገራችን ባለፉት ሁለት ዓመታት በጦርነቱ ውስጥ ማለፏን ጠቅሰውም ጦርነቱ ያስከተሉን ጥፋት በማየትና ካለፍንባቸው ችግሮች መማርና ወደ ሰላም መምጣት ያስፈልጋል ብለዋል ምክትል ኮሚሽነር ብርጋዴር ጄነራል ደርቤ መኩሪያ በበኩላቸውም የፕሪቶሪያውን ስምምነት ተከትሎ የትግራይ ኃይሎች የከባድ መሳሪያ ተጥቀፈተዋል ያሉት የቡድንና የነፍስ ወከፍ መሳሪያዎችን ግን በተለያዩ ምክንያቶች እስካሁን ማስፈታት ሳይቻል መቆየቱን ተናግረዋል ለመዘግየቱ ዋነኞቹ ምክንያት ኮሚሽኑ የቅድመ ዝግጅት ሥራ ስለነበረበት በትግራይ ክልል የሽግግር መንግሥት ሳይቋቋም በመቆየቱ ና ሌሎች አንዳንድ መሰናክሎች እንደነበሩ ነው ያስረዱት አሁን ግን ሁኔታዎች እየተስተካከሉ በመሆኑ በፕሪቶሪያው ስምምነት መሠረት ተግባራት ይፈጸማሉ ብለዋል በውይይት መድረኩም የአማራ ክልል ምክትል ረዕሰ መስተዳድር ዶክተር ጌታቸው ጀንበርን ጨምሮ ሌሎች የሲቪልና ወታደራዊ ባለሥልጣናት ተገኝተው ነበር ያለውም ቬሌ ዘገባ ነው በሰሜን ኢትዮጵያ በነበረው ጦርነት ሳቢያ የተፈናቀሉ 68 የሚጠጉ ነዋሪዎች ወደ ቀያቸው ሊመለሱ ነው ተብሏል ለሁለት ዓመታት በትግራይ ኃይሎች ወረራ ስር የነበሩት ኒሯቅና አበርገሌ ከተሞች በዚህ ሳምንት መለቀቃቸውን ተከትሎም ከ67961 በላይ ተፈናቃዮች ወደ ቀያቸው ሊመለሱን የሚለው የአዲስ ዘይቤ ዘገባ ነው በዋግምራ ብሔረሰብ አስተዳደር ዞን ከተለያዩ አካባቢዎች ተፈናቅለው በሰቆጣ ከተማ በወለህ በዝቋላና ማይቡሊት የተፈናቃይ መጠለያ ጣቢያዎች ከሁለት ዓመታት በላይ ተጠልሎ የቆዩት ማህበረሰቦች አካባቢያቸውም ከትግራይ ወራሪዎች ነጻ በመውጣቱ ነው ወደ ቀያቸው ይመለሳሉ የተባለም የትግራይ ወራሪዎች ለሁለት ዓመታት በቁጥጥር ስር ከቆዩት አበርገሌና ና ወረዳዎችን ጨምሮ በዋግ ህምራ ብሔረሰብ አስተዳደር ዞን ሰቆጣ አካባቢ በሚገኙ የተፈናቃይ መጠለያ ጣቢያ 67961 ተፈናቃዮች ተጠልለው መቆየታቸውን ከዋግ ህምራ ብሔረሰብ አስተዳደር አደጋ መከላከልና ምግብ ዋስትና ተጠሪ ጽፈት ቤት የተገኘው መረጃ ያመላክታል ተፈናቃዮች ወደ አካባቢያቸው እንዲሄዱ በማድረግ መልሶ ለማቋቋም መንግስታዊ ካልሆኑ ድርጅቶች ጋር መግባባት ላይ ደርሰናል የሚሉት የአደጋ መከላከልና ምግብ ዋስትና ማስተባበሪያ ጽፈት ቤት ኃላፊ አቶ ምህረት መላኩም ተፈናቃዮች ችግር ላይ እንደሆኑና ወደ አካባቢያቸው እንዲመለሱ ለፌዴራል መንግስት በተደጋጋሚ ጥሪያቸውን ሲያቀርቡ እንደቆዩም ገልጸዋል አርሰውና አምርተው ከራሳቸውና ቤተሰቦቻቸው አልፈው መንግስትን የሚጠቅሙ አደሮች ከአካባቢያቸው በመፈናቀላቸው ከመንግስት እርዳታ ጠባቂ እንዲሆኑ እንዳደረጋቸው ተፈናቃዮቹ ይናገራሉም ቀያቸው ከትግራይ ወራሪዎች ነጻ በመውጣቱ ወደ አካባቢያቸው ሊሄዱ ቢሆንም የመንግሥት ድጋፍና ክትትል ከሌለ ግን ለከፋ ችግር ልንጋለጥ እንችላለን የሚል ስጋታቸውን ማጋራታቸውን ነው አዲስ ዘይቤ የዘገበው በተፈናቃይ ጣቢያዎች ውስጥ አስር ቀን ካልሞላቸው አራት ጀምሮ በርካታ ህጻናት አካል ጉዳተኞች ጧሪና ደጋፊ አጡ እናቶች በአስከፊ ሁኔታ ላይ የሚገኙ ሲሆን ከጣቢያው ወተን ወደ አካባቢያችን እንድንሄድ ሲደረግ ባዶ መሬት ላይ እንዳይጥሉን ያሰጋናል ሲሉም ተፈናቃዮቹም ትኩረት እንዲሰጣቸው ጠይቀዋል ኒሯ ከተማ በዋግ ምራ አስተዳደር የገጠር ወረዳዎች የሆኑት የአበርገሌና ና ወረዳዎች ዋና ከተማ ስትሆን ከ8 በላይ ህዝብ የሚኖርባት ከተማ እንደሆነች የአበርገሌ ወረዳ አስተዳዳር የሆኑት አቶ አለሙ ክፍሌ ተናግረዋል የኢትዮጵያ መከላከያ ሰራዊትና የወረዳ አመራሮች ከመጋቢት 21 ቀን 2015 ዓ ም ጀምረው ወደ ከተማዋ በመግባት የመሠረተ ልማት ሥራዎችን እየሰሩ መሆናቸውን አስተዳዳሪው ይገልጻሉ ከመጋቢት 22 ቀን 2015 ዓ ም ጀምሮ ተፈናቃዮችን ወደ አካባቢያቸው ለመመለስ ታስቧል ብለዋል ከ67961 ተፈናቃዮች ውስጥ 37869 የሚሆኑትን ወደ አበርገሌ ወረዳና ቀሪዎቹን ወደ ጻግብጂ ወረዳ እንዲሄዱ ይደረጋል ያሉት አስተዳዳሪው ተፈናቃዮች በመጠለያ ካምፕ ለሁለት ዓመት ሲቆዩም በርካታ ችግሮች ማሳለፋቸውን ተከትሎ ወደ ቀያቸው ሲመለሱ የከፋ ችግር እንዳይጠብቃቸውም መልሶ ለማቋቋም ይሰራል ማለታቸውን የተዘገበው አቶ ሮባ መገርሳ ከሀላፊነት ተነሱም የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ ተቋምን ለስድስት ዓመት ገደማ የመሩት አቶ ሮባ መገርሳ ከኃላፊነት መነሳታቸው ተዘግቧል በኢትዮጵያ ብቸኛ የባህር ትራንስፖርት አገልግሎት ሰጪ ለሆነው ለመንግስታዊ የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ ተቋም አዲስ ስራ አስፈጻሚ መሾሙንም ኢትዮጵያ ኢንሳይደር ዘግቧል ዶክተር በሪሶ አመሎም ተቋሙ ለስድስት ዓመት ለሚጠጋ ጊዜ የመሩትን አቶ ሮባ መገርሳን በመተካት የተቋሙ ዋና ሥራ አስፈጻሚ ሆኖ የተሾሙት ሐሙስ መጋቢት 21 ቀን 2015 ዓ ም ነው በገንዘብ ሚኒስትሩ አቶ አህመድ ሺዴ የሚመራው የተቋሙ የዳይሬክተሮች ቦርድ መጋቢት 21 በአካሄደው ስብሰባ የዶክተር በሪሶን ሹመት ማጽደቁን የቀድሞው ዋና ስራ አስፈጻሚና አዲሱ ተሸዋሚ ተናግረዋል በትራንስፖርትና ሎጂስቲክስ ዘርፍ ከ18 ዓመታት በላይ ያገለግሉት አቶ ሮባ ከኃላፊነታቸው መነሳታቸውን የሚገልጽ ደብዳቤ እንደደረሳቸው አረጋግጠዋል ይላል ዘገባው እስከ ሐሙስ ዕለት ድረስ ተቋሙን በዋና ሥራ አስፈጻሚነት ሲመሩ የቆዩት አቶ ሮባ ከኃላፊነታቸው የተነሱት በተቋሙ በተደረገው ሽግሽግ ነው ሲሉ መናገራቸው ተዘግቧል በተቋሙ ያለኝ የአገልግሎት ጊዜ እንጨርሻሉ ያሉት ተሰናባቹ ዋና ስራ አስፈጻሚ ቀጣይ ማረፊያቸውም የት እንደሆነ ግን እስካሁን እንዳላወቁ አስረድተዋል ለኢትዮጵያ የውጪና ገቢ ንግድ ቁልፍ የሆነውን ተቋም እንዲመሩም አዲስ የተሾሙት ዶክተር በሪሶ በቻይና ሀገር ሲከታተሉ የቆይቱን የዶክትሬት ትምህርታቸውን ያጠናቀቁት በቅርቡ ነው ዶክተር በሪሶ ቤጂንግ ከሚገኘው ዓለም አቀፍ የቢዝነስና ኢኮኖሚክስ ዩኒቨርሲቲ በዓለም አቀፍ ግንኙነት የዶክትሬት ዶግሪያቸውን ከማግኘታቸው አስቀድሞ አሁን ከተሾሙበት መስሪያ ቤት ጋር ቀጥታ ግንኙነት ባለው በትራንስፖርትና ሎጂስቲክስ በሁለተኛ ድግሪ መመረቃቸው ተዘግቧል ትህነግ ግንባር የቆዩ ታጣቂዎቹን ፖሊስ እንዲሆኑ እያደረገ ነው ተባለም በሰሜኑ ጦርነት ወቅት በግንባር ሲጓጉ የቆዩ ታጣቂዎችን የትግራይ ህዝብ ነጻ አውጪ ግንባር ትህነግ ወይንም ህወሀት የፖሊስ መታወቂያ በመስጠት በየከተሞች እየመደበ እንደሆነ ተዘግቧል ትህነግ በሰላም ስምምነቱ መሰረት ትጥቅ መፍታት ስላለበት ታጣቂዎቹ ትጥቅ እንዳይፈቱ ለማድረግ በፖሊስነት እየመደባቸው ነው በሚል ነው አዲስ ማለዳ ከምንጮች የሰማዩን ሲል የዘገበው ትህነግ ታጣቂዎቹን በጊዜያዊ መንግሥት መዋቅር ውስጥ አስገብቶ ደሞዝ እንዲከፈላቸው ለማድረግ እየሰራ ነው የተባለ ሲሆን ግንባር ላይ ሲዋጉ ከነበሩ ታጣቂዎች መካከል በፖሊስነት ኮረም ተመድበናል በቅርቡ እንመጣለን ያሉ መኖራቸውን ከአካባቢው ነዋሪዎች አረጋግጫለሁ ይላል ዘገባው በሌላ በኩል ሰሞኑን ከአበርገሌ በገዛ ፈቃዳቸው የወጡ የትህነግ ታጣቂዎች ከእፃ ግብጂ ግን ሊወጡ እንዳልቻሉ ተመላክቷል በዋግ ህምራ ዞን የምትገኘዋ የእፃ ገብጂ ወረዳ ኮረምና አላማጣን ለመቆጣጠር ስትራቴጂክ መሆኗን ተከትሎ ትህነግ ሊወጣ አልቻለም የሚል አስተያየትን ነዋሪዎቹ ሰጥተዋል ትሕነግ ግብጂ በተጨማሪ ኮረም ውስጥ ስድስት የገጠር ቀበሌዎችን እያስተዳደረ ይገኛል ነው በእነዚህ ቀበሌዎችም የመሬት ግብር የሚሰበስብ ሲሆን ለህዝብ ከሚመጣው እርዳታ ላይም ቀንሶ የሚወስድ መሆኑን ዘገባው ያትታል 15 ኪሎ ግራም እህል ከሚያገኙ ግለሰቦች 5 ኪሎ ግራም የሚሆነውን ትሕነግ ወይም ህወሀት ይወስዳል ነው የተባለው ቡድኑም የሰላም ስምምነቱን የሚያከብር ከሆነም ከእፃ ግብጅ ወረዳ እንዲሁም ከስድስቱ ቀበሌዎች መውጣት እንደነበረበት ነዋሪዎቹ ያነሳሉ አክለውም ነዋሪዎቹ ትሕነግ መሳሪያ አስረክቧል የሚባለው ነገር ትክክል አይደለም ከኮረም 9 ኪሎ ሜትር ርቀት ላይ በርካታ የተህነክ ታጣቂዎች አሉ ዛቻ እየነዙ ያሉትም በቅርቡ ኮረምና አላማጣን እንደሚይዙ ነው ሲሉ የአካባቢው ነዋሪዎች ጠቁሟል ብሎ አልዘገበውም በደራ ወረዳ የ14 ዓመት ታዳጊ አግተው 1000 ብር የተቀበሉ ግለሰቦች በገንዘብ ክፍፍል ተጣልተው በቁጥጥር ስር አሉ ተባለም በሰሜን ሸዋ ዞን ደራ ወረዳ በርበሬ ቀበሌ ልዩ ስሙ ጋምቤላ ተብሎ በሚጠራው አካባቢ የ14 ዓመት ታዳጊ በማገት 100 ሺህ ብር ቢቀበሉ በገንዘብ ክፍፍል ባለመስማማት በመካከላቸው በተፈጠረ ግጭት በፖሊስ ቁጥጥር ስር ሊውሉ መቻላቸውን የወረዳው ፖሊስ ጽፈት ቤት ወንጀል ምርመራ ፍት ማስፈጸም ዲቪዥን ረዳት ኢንስፔክተር በላይ ከተማ ተናገሩ ይላል የብስራት ራዲዮ ዘገባ አቶ ቃሲም ሱሌማን የተባሉ በአካባቢው የታወቁ ግለሰብ ውጭ ሀገር ካሉ ልጆቻቸው ገንዘብ እንደተላከላቸው በማጣራት አብሯቸው የሚኖረውን የ14 ዓመት ታዳጊ ልጃቸውን የድርጊቱ ፈጻሚዎች ያግታሉ ከውጪ ከተላከው ገንዘብ 150 ሺህ ብር እንዲሰጧቸው ካልሆነ ልጁን እንደሚገድሉት አቶ ቃሲም ላይ ይዙቱባቸዋል በዚህም የተጨነቀው ቤተሰብ ከልጁ ህይወት አይበልጥም በማለት በድርድር መቶ ሺህ ብር ለመክፈል በመስማማት ለፖሊስ ሳያሳውቅ ገንዘቡን በመስጠት ልጃቸውን ያስመልሳሉ ይሁንና ገንዘቡን ከተቀበሉ በኋላ ዘነበ የተባሉ አንደኛ ተከሳሽ 88ሺ ብር በመያዝ ለሁለተኛ ተከሳሽ አርቀው 120 ብር ብቻ በመስጠት ይህ ብቻ ነው የሚገባህ በሚል መጠጥ ቤት ውስጥ ይጋጫሉ መጠጥ ቤት ውስጥ በመካከላቸው በተፈጠረ ግጭት ምክንያት በፖሊስ ቁጥጥር ስር ሊውል ይችሏል ተጠርጣሪዎቹን ፖሊስ በቁጥጥር ስራውዬ ጉዳዩን እየመረመርኩ ነው ማለቱን ነው ዘገባው የሚያትተው